በዛሬው ቪዲዮ ምርጥ 5 የ2022 ካሜራ ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱት እንደሚመቻችሁ ተስፋ አደርጋለሁ እና ቪዲዮውን ከመጀመራችሁ በፊት ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በመቀጠል የደወል ምልክቱን ስትጫኑ ሁሌም የምለቅላችሁን ቪዲዮ ይደርሳችኋል ማለት ነው። አምስተኛ ጉግል ፒክሰል 5 በጣም የሚገርም ስልክ ነው። ስናፕድራጎ ወደ 765 ራሙ 6GB ስቶሬጁ እንዲሁም 128 GB የሆነ የሚገርም ስልክ ነው። ሜን ካሜራው 12 ሜጋ ፒክሰል ነው። እንዲሁም ፍሮንት ካሜራው 8 ሜጋ ፒክሰል 6.34 OLED ስክሪን የተገጠመለት ነው። የሚገርም ፊንገርፕሪንት ያለው ነው። እንዲሁም አንድሮይዱ 11 አፕግሬድ ማድረግ ትችላላችሁ። ወደ አንድሮይድ 12 አፕግሬድ ማድረግ ትችላላችሁ። እንዲሁም ዱዋል ካሜራው ወደ 12 ሜጋ ፒክሰል ነው። ፊውቸር LED ፍላሽ አለው። የሚገርም ፉል ባክ ስክሪን ይመስላል። ቪዲዮ 4K መጠቀም ትችላላችሁ። ወደ 1080 ቪዲዮ 4K መጠቀም እንችላለን። የሚገርም ቪዲዮ ኳሊቲ ያለውና ለፎቶ ምርጥ የሆነ ካሜራ ያለው 8 ሜጋ ፒክሰል ዋይድ ሰልፍ ካሜራ የተገጠመለት። እንዲሁም ላውድ ስፒከሩ አሪፍ የሆነ ስፒከር ያለው ለካሜራ ምርጥ የሆነ እንግዲህ ጉግል ፒክሰል 5ን በአምስተኛ ደረጃ አስቀምጦልናል ማለት ነው። እንግዲህ ካሜራው ጥራቱ እንግዲህ በጣም የሚገርም ኳሊቲ ያለው ስልክ ነው። እንደሚመቻችሁ ተስፋ አደርጋለሁ። በቀጣይ ደግሞ ዋጋው ስንት ነው የሚለውን ደግሞ ይዤላችሁ እመጣለሁ። በመቀጠል ደግሞ ሳምሰንግ ጋላክሲ 2022 እናያለን። ምርጥ አንድሮይድ ስልክ ነው ሳምሰንግ ጋላክሲ 2022። ስታተሱ ኳሊቲው ምናምን በጣም የሚያምረው ለፎቶ አብሶ እንዳለ ይዤላችሁ መጥቷል ዛሬ። 5ቱም ስልኮች የሚገርም ፎቶ ኳሊቲ ያላቸውና ለቪዲዮ ኤዲቲንግ የሚውሉ ናቸው። 6.8 ስክሪን ሳይዙ የሚገርም ሳይዝ ያለው ነው። ያውም ፔን ደግሞ ተገጥሞለታል። ስለዚህ በሱ ደግሞ በፔን ደግሞ እያንቀሳቀስን የፈለግነውን ነገር መጻፍ ምናምን እንችላለን። ወደ 40 ሜጋ ፒክሰል ነው ሰልፍ ካሜራው ብቻ። ሜን ካሜራው 108 ሜጋ ፒክሰል ነው። ሜን ስክሪኑ ወደ 6.8 እንዲሁም ወደ 5000 አምፒር ባትሪ አወር ይጠቀማል ማለት ነው። እንግዲህ ስልኩ ስታዩት እንግዲህ በጣም የሚገርም ስልክ ነው። እጅ ላይ ምናምን በጣም የሚገርም ቪዲዮ ኳሊቲ ያለውና ስልኩ በጣም ነው የሚያምረውና ሻይን ያደርጋል እና ምርጥ ስልክ ነው። አብሶ ለካሜራ የሚገርም ቪዲዮ ኳሊቲ ያለውና የሚገርም ካሜራ እና በተለያየ ደግሞ ከለር አለ በብላክ እንዲሁም አብሶ ግን የብላክ በጣም ያምራል እና ጋላክሲ S22 አልትራን ቪዲዮ ካሜራ ምርጥ ነው። በፈለጋችሁት አይነት አቅርቦላችኋል። በሬድ አለው፣ በስካይ ብሉ አለው። ስለዚህ በመቀጠል ደግሞ አንቦክስ እያደረግን ደግሞ እናያለን ማለት ነው። ስለዚህ ጋላክሲ S22 አልትራን ተጠቀሙበት። ወደ ሶስተኛው ስመጣ አፕል አይፎን 13 ፕሮ ማክስን ይዤላችሁ መጥቻለሁ። እንግዲህ አፕል ቀን በቀን ቴክኖሎጂው እያደገ ነው። የሚገርም ቪዲዮ ኳሊቲዎች፣ የሚገርም ቪዲዮ ኤዲቲንግ እንደውም ብዙ ነገር ልንሰራበት የምንችለው ስልኮች እየተፈበረኩ ይገኛሉ ማለት ነው። አፕል ደግሞ 13 ፕሮ ማክስን ይዞልን መጥቷል። እንግዲህ 120
ሄርዝ ሪፍሬሽ ሬት አለው ወደ 120 ሪፍሬሽ አለው ማለት ነው። የሚገርም ቪዲዮ ኳሊቲ እና የሚገርም ለካሜራ እና ለቪዲዮ ኤዲቲንግ እንግዲህ እነዚህ ስልኮች በጣም የሚገርሙ ናቸው ማለት ነው። እና 6.720 ብር በ2778 ሜጋ ፒክሰል ወድ የተገጠመለት 8 ጂቢ ራም ያለው የሚገርም ስልክ ነው ማለት ነው። ቴክኖሎጂውን እንግዲህ ስናይ ወደ ጂኤስኤም እንዳለ ኢቪዲዮ እስከ 5G ድረስ ሰፖርት ያደርጋል ማለት ነው። ክብደቱ እንዲሁም 240 ግራም ክብደት አለው ማለት ነው። ቢልድ እንግዲህ ግላስ ፍሮንት ጎሪላ ግላስ የተገጠመለት ግላስ ፓፕ ጎሪላ ክላስ ፍሬም እንግዲህ ይሄን ይመስላል ማለት ነው። ስለዚህ የሚገርም እንዲሁም ሳይዙ 6.7 ኢንች አካባቢ ሳይዝ አለው። ሪዞሉሽኑ እንግዲህ ስናይ እንግዲህ ቅድም እንዳየነው ነው ማለት ነው። ኦኤስ እንግዲህ የአፕልን ሰፖርት ያደርጋል ማለት ነው። እና ዋይፋይ እንግዲህ ወደ 8.2 ብሉቱዝ 5.0 አካባቢ ዩኤስቢ ሰፖርት ያደርጋል። ከለር እንግዲህ በተለያየ ከለር መርቷል። እንግዲህ በጎልድ በሲልቨር እና በብሉ አለው ማለት ነው። ስለዚህ በቀጣይ ደግሞ ምን ያህል ነው ዋጋው የሚለውን ደግሞ በቀጣይ እናያለን ማለት ነው። ስለዚህ ተጠቃሙበት መጠን እንላለን። ስለዚህ በቀጣይ ደግሞ 10 ፕሮ እናያለን ማለት ነው። ስለዚህ ቤስት ፕሪሚየም ስልክ ነው። እንግዲህ ወደ ኦፕሬቲንግ ሲስተሙ ወደ 6.7 ስክሪን ሪፍሬሽ ሬቱ እንደውም 120 ሄርዝ ይጠቀማል ማለት ነው። ለጌሚንግ እንግዲህ ምርጥ ነው ማለት ነው። እንዲሁም ስናፕድራገን 8 ራሙ ወደ 12 ጂቢ አካባቢ ስቶሬጁ 128 እንዲሁም በ256 ጂቢ አለው ማለት ነው። ባክ ካሜራው እንዲሁም ፍሮንት ካሜራው በጣም ነው የሚያምረው። ሜን ካሜራው ወደ 48 ሜጋ ፒክሰል ለካሜራ ምናምን ለምንጠቀም ሰዎች እንግዲህ እነዚህ ስልኮች እንዳለ የምታዩቸው የሚገርም ካሜራ ኳሊቲ ያላቸው ናቸው። ሁለቱም በተለያየ ስልክ ደግሞ ከለር ደግሞ በተለያየ አማራጭ አላቸው። በጎልደር አለው፣ በሲልቨር እንዲሁም በብሉና በግራፋይት ይጠቀማሉ ማለት ነው። እንዲሁም ወደ 500 ሜጋ አምፒር ባትሪ ሆልጁ ወደ 500 ሜጋ አምፒር ነው እና ስልኩ በብሉ ነች። እንግዲህ ይሄን ይመስላል። OnePlus 10 Pro በሁለተኛ ደረጃ አስቀምጠናል ማለት ነው። በአንደኛ ደግሞ ስንሄድ ጉግል ፒክስል 6 ፕሮ እናያለን ማለት ነው። ጉግል ፒክስል ይሄን ይመስላል ማለት ነው። የሚገርም ኳሊቲ ያለው እና የሚገርም ወደ 6.7 ኦኤልኢዲ ስክሪን የተገጠመለት እንዲሁም ሪፍሬሽ ሬቱ ወደ 120 ጊጋሄርዝ ይገባል ማለት ነው። ስለዚህ ባክ ካሜራው እና ፍሮንት ካሜራው ይመስላል። ሜን ካሜራው ወደ 50 ሜጋ ፒክሰል አልትራ ዋይድ ስክሪን የተገጠመለት ቤስት ካሜራ ነው ማለት ነው። እንግዲህ እነዚህ ወደ ፊውቸር ስንመጣ ማለት ነው የተለያዩ ቴክኖሎጂዎች በየጊዜው እየጨመረ ነው የመጣው፣ ግን እነዚህ የሚገርሙ ስልክ ናቸው ማለት ነው። ለፎቶ የፎቶ ጥራታቸው ምናምን በቃ ያበደ ነው። አብሶ የጉግል ፒክስል 6 ፕሮ እንግዲህ ይሄን ይመስላል። ስልኳ ራሱ የምትገርም ስልክ ነች ማለት ነው። ስለዚህ ተጠቀሙበት። አብሶ ቪዲዮ ምናምን ለመስራት ለምትፈልጉ ሰዎች እንዲሁም የተለያዩ እንትን ለማለት የምትፈልጉ ሰዎችን ለቪዲዮ ለፎቶ የምትፈልጉ ስልኮች እነዚህ እንግዲህ ምርጥ ስልኮች ናቸው ማለት ነው።
አቅምን ያማከለ ደግሞ ወደ ሳምሰንግ ምናምን ደግሞ በቀጣይ ቪዲዮ እንመጣለን ማለት ነው። ቀጣይ ደግሞ ሳምሰንግ ስልኮችን እያንዳንዱ ሰራላችኋለሁ ማለት ነው። ቪዲዮ ከተመቻችሁ ላይክ ሰብስክራይብ በማድረግ የዚህ ቤተሰብ አባል መሆን ይችላሉ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ